ስሚኝ፣ በኃይል ታገለግያለሽ። እሺ፣ አሜን። ኢየሱስ በመንፈስ ቅዱስ ኃይል ታገለግያለሽ። አሜን። በመንፈስ ቅዱስ ኃይል ታገለግያለሽ። አሜን። በመንፈስ ቅዱስ ኃይል ታገለግያለሽ። አሜን። ኢየሱስ እግዚአብሔር ለአገልግሎት እጅግ በጣም በኃይል ይፈልግሻል። አሜን። ስሚኝ። አሜን። አንዳንድ ሰዎች የሴት አፖስትል የለም ይላሉ። አፖስትልነት ግሬስ እንጂ ጾታ አይደለም። ኢየሱስ ጾታ ያለው ኦፊስ የለም አይደለ? yes ባይብል ወንድም ሴትም የለም ይላል። yes ያ ማለት ነብይ ለመሆን ኳሊፊኬሽኑ ጾታ አይደለም። ጌታ ነብይ ማለቱ ነው። yes አፖስትል ለመሆን ኳሊፊኬሽኑ ጾታ አይደለም። አንተን ካለ ነው። አሜን። ወስተሽ አፖስቶሊክ የሆነ ግሬስ ያለው። አሜን። ወስተሽ አፖስቶሊክ የሆነ ጸጋ ያለው። አሜን። ጀሃራያነ ጸጋ ያለው። yes ሃሌሉያ። 1 2 3 4 5 6 7 ከዚህ በኋላ ባንቺ እጅ ፕላንት የሚደረጉ 7 ቸርቾች ያለ። አሜን። ሃሌሉያ። ሬጋ ማስተንባባቲ። thank you jesus thank you hallelujah yesus ዝግጁ ነሽ ግን? ተናግሮኛል ጌታ ካንዴም ሁለቴ። ይሄ ሶስተኛ ማረጋገጫ ነው። ገና ቆይ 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 አንተ ነው አፖስትሊካው። አንቺ ዝግጁ ነሽ? አይመስለኝም ግን መንፈስ ቅዱስ ይመጣ ሁሉ ብሬክ ያደርጋል። አሜን። ኢየሱስ ጌታ ነው። አሜን። እኔ የምጠብቀው ኃይሉን ነው እንጂ ሌላ ምንም እንትን የለኝም። ያገለግልኩን ያለሁት ግን በአፖስትሊክ አይደለም ያገለግልኩ ያለሁት፣ ኃይል እየጠበቅኩን ያለሁት። ኢየሱስ ማን ነው? ጌታ ነው። መንፈሳዊ ዓለም ከዚህ ቤት ወጣው። አሜን። ከዚህ ቤት ወጥቼ ዞርክ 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 አልፋርቃ አልፋ እንደዚህ ሚል ቦታ ያለው አልፋርቃ አለ እንደዚህ ተብሎ የሚጠራ ቦታ ያለው እንደዚህ ተብሎ የሚጠራ ቦታ ታውቂያለሽ? አላቅም። አልፋር እንደዚህ ተብሎ የሚጠራ ቦታ ከኢትዮጵያ ውጭ አረብ ሀገር አልፋር እንደዚህ ተብሎ ነው። ሳውዲ አረቢያ ጀዳ ነኝ። አልፋር ሚል ማለት እዛ ውስጥ ሊኖር ይችላል አላቀው። እሺ እሺ። እንደዛ የሚባል ቦታ ላይ ባንቺ ፋይናንስ ፕላንት የሚደረግ ቸርች ያለው። አሜን። ኢየሱስ እግዚአብሔር ላንተ ይሁንልህ። አሜን። በኢየሱስ ስም ላንተ ይሁንልህ። አሜን። ኢየሱስ ከዚህ ሰዓት ጀምሮ ጸጋን አካፈልኩሽ። አሜን። ሃሌሉያ። ነገርሽ በኃይል ተለቀቀ። አሜን። በምንም አይነት መንገድ እንዳትያዥ ጸልያለሁ። አሜን። ፋይናንሻል ደጆችሽን ከዚህ ሰዓት ጀምሮ ከፍታ። አሜን። የእግዚአብሔር ጉብኝት በላይፍሽ ላይ ሆነ። አሜን። በኢየሱስ ስም ብዬ ጸልይኩልሽ። አሜን። አሜን። ተባረኪ። አሜን። እናንተ የማትሰሙትን የሚሰማው በዚህ ምክንያት ጆሮም ሌላ አለው የተገጠመለት እዝነ ልቦና የሚባል የልብ ጆሮ ሚራክል በእነዚህ እንዳይመስላችሁ የሚያዩ እሱ ሌሎች አይኖች አሉት። ነፍሴ ተባርካለች በአንተ አገልግሎት። በጣም ነው ደስ የሚለኝ በእውነት። የዩቲዩብ ቻናላችንን ሰብስክራይብ እና ላይክ በማድረግ ቤተሰብ ይሁን። ታውቃላችሁ ቲቪ ስከፍት የምትፈልጉት ፕሮግራም 8 ሰዓት ከሆነ የሚጀምረው አንተ 6 ሰዓትም 4 ሰዓትም 3 ሰዓትም ክፈት። ከከፈትክበት ሰዓት ጀምሮ የምትፈልገው ፕሮግራም ሲጀምር ቁጭ ብለህ ተፈቃለህ። ትክክለ እግዚአብሔርን ማረግ ያለብህ ልክ እንደዛው ነው። የሚለቀቁትን ቪዲዮ ቶሎ እንዲደርሶ የደውል ምልክቱን ይጫኑ። የሄቨን ቲቪ ቤተሰብ ስለሆኑ እናመሰግናለን። ከመኪና አደጋ ተቀል? አዎ። እንዴት እንደተረፍክ ሳታቅ ተረፍ። እውነት ነው። እና የተረክበትን የቦታ ስም ሳይ አፋር ብቻ አይደል? እሱ ክልል ነው የነበርክበት ስፍራው ለራሱ በአሩ ስሙ ቢጀምር አዋሽ 7 ኪሎ አዋሽ። ትሩ የሚባል አለ፣ ፐርፌክት የሚባል አለ። ሪሊ ዩ አር ፐርፌክት ፕሮፌት። ለመንፈሳዊ አንድነትና እድገት ሄቨን ቲቪ። ቆይ ተነሽ እሱ አሁን ተነሽ። ያ አሁን ገባ ወጣው ምናምን እንድልሽ ብቻ የምትፈልጊው አይደል? ገባ ወጣው እንድልሽ ብቻ የምትፈልጊው፣ በዚህ ገብቼ በዚህ ወጥቼ እንደዚህ አግኝቼ ምናምን እንድልሽ የምትፈልጊው አንቺ። ቶሎ ምላሽ ፈልጋለሁ። ነይ እልሻለሁ። ነይ ሜጀር። ኢየሱስ ማን ነው? ጌታ ነው። በቃ እሷ
ቢሊቭ የምታረገኝ እዚ ገብቼ እንደዚህ ወጥቼ እንደዚህ ኢየሱስ ማን ነው? ጌታ ነው። ይችላል? ይችላል። ይችላል። ያንተን ታሪክ መቀየር ይችላል? ይችላል። 1 2 3 4 5 6 7 28 29 30 31 32 33 33 ሰዎች ያለው እነዚህን 33 ሰዎች ኢየሱስ ህይወት በኢየሱስ የሚል የዋትስአፕ ግሩፕ ያለው ለተንቢ ህይወት በኢየሱስ ህይወት እንደዚህ የሚል የዋትስአፕ ግሩፕ ያለው ይስማሽ ነው? አዎ። እና የሰዎችን ቁጥር ስቆጥር ስንት ነው አልኩሽ? 33 33 ሰዎች ዋትስአፕ ግሩፕ ውስጥ 33 ሰዎችን አጥምዳ ያያዘች ሴት ያለው 33 በሷ የዋትስአፕ ግሩፕ ውስጥ 33 ሰዎች አሉ። የዋትስአፑ ለተንቢ ፕሮፌሰር ዳዲ የሷ የዋትስአፕ ቁጥሯ +96656 እያለ የሚሄድ ሴት ነው ማየው። የሷ የዋትስአፕ ቁጥሯ +96656 እያለ የሚሄድ ነው ማለት የመጨረሻው ቁጥሩ ኢየሱስ ማን ነው? ጌታ ነው። ከዚህ ሰዓት ጀምሮ ስብሰባቸውን በትኛለሁ። አሜን። ኢየሱስ ጌታ ነው። እና እነዚህ 33 ሰዎች ተሰብስበው ባንቺ ላይ አመጽ ለመፍጠር ፕላን እያደረጉብሽ ነው ምሎ ይገባሽ ነው? እውነት ነው በደንብ። አዎ። አንቺን ከቤተክርስቲያን ሊያፈናቅሉሽ ፕላን እያደረጉብሽ ነው። እውነት ነው። አንቺን ከመሪነት አስወግደው የራሳቸውን ነገር ሊጀምሩ ፕላን እያደረጉብሽ ነው። እውነት ነው። 33 ነው እየተማከሩብሽ ነው። 100% እውነት ነው። ሜጀር ፕሮፌሰር ስፔሻሊ ደሞ ይሄ በጸጋና በጸሎት ያገለግል የነበረ በፊት እናንተ ቸርች የነበረ አንድ የወጣ ሰው ጋር ሊንክ ፈጥረው ነው ይሄን ሁሉ ያረጉ ያሉት። እግዚአብሔር ከዚህ ሰዓት ጀምሮ ስብሰባቸውን ገለበጠ። ኢየሱስ እግዚአብሔር የሷን ምክር አፍርሻል ይልሻል። አሜን። የሷን ምክር አፍርሻል ይልሻል። አሜን። ሷፕር አፍርሻል ይልሻል። አሜን። ኢየሱስ 1 2 3 4 5 6 7 7 ወር ሰራች። ይስማሽ ነው? ከዛ ቁጭ 7 ወር ሰራች ቁጭ 7 ወር ሰርታ ቁጭ አለች ሲል ነው ማየው። ስንት ወር ይሰራችሁ? 77 ወር ሰራችና ስንቴ ነው 77 ወር ያልኩት? 3 77 ወር ሰራችና ቁጭ አለች። አሁን ስራ የላትም። ስራዋ ያንቺን ቤተክርስቲያን አባላቶች ማጥመር ነው። በቃ ሌላ ስራ የለም። በትክክል ፕሮፌሰር ዳዲ እያጠመደቻቸው ያለችው በትንቢት ስም ነው። በትንቢት እውነት ነው። እኔ መንፈሳዊ ዓለም ላይ ሳያት ምንም የማታይ ሴት ነች። ኢየሱስ ጌታ ነው። ኢየሱስ ማን ነው? ጌታ ነው። መንፈሳዊ ዓለም ላይ የሷን ስም ኦሪጅናል ትክክለኛ ስሟን ሰርች ሳደርግ ቲ ፊደል ያለው ቲ ትክክለኛ ስሟ ፋሚሊ አወጣላ ትክክለኛ ስሟ ቲ ፊደል ነው። አሁን ዲፕሊ ነግሻለሁ ችግር የለውም ይችላል። ፕሮፌሰር ዳዲ እሚገርምሽ ይሄንን ነገር አሁን ላንቺ የተነበይኩኝ እሷን ብቻዋን አላያትም እነት ነው። የራሷ ፋሚሊ ያላት ፋሚሊዋ ግን ተበትኗል። እነት ነው። ፋሚሊ ስልሽ ሜሬጅ ሪሌሽንሺፕ ብቻ ልጅም ጭምር ነው የማየው። አንድ ልጅ ያለው እነት ነው። ትክክል። ሴት ልጅ አለቻት እሷ እዚህ ነች። አዎ እሷ እዚህ ነች። አንድ ልጅ ያለው ያም ፋሚሊዋ ተበትኗል። ኦሬዲ ይሄን ቪዲዮ ስለምለቀው ታዩዋለች። እሺ አሜን። እግዚአብሔር በነሳ የምትመለስበት እድል ይሰጣታል። አሜን። ይሄን ፕሮፌሲ የየችበት ቀን የመጀመሪያውም የመጨረሻውም የነሳ እድሏ ነው። ለሞመንት ይሄንን አለፈች ማለት በቃ ይሄንን ምድር አለፈች ማለት ነው። አሜን። ኢየሱስ ማን ነው? ጌታ ነው። ኢየሱስ ማን ነው? ጌታ ነው። ኢየሱስ ማን ነው? ጌታ ነው። ከዚህ ሰዓት ጀምሮ ሆሊ ስፒሪት ስሚ አንቺ ዙሪያሽ ያሉ አገልጋዮች
ከማህበራችሁ ተጠንቀቋት፣ ከማህበራችሁ ተጠንቀቋት። ይሄን የመጨረሻ የነሳ ድል ሰምታ የምትመለስ ከሆነ መጀመሪያ ማድረግ ያለባት አገልግሎቱን መከተል አይደለም፣ ዋትስአፕ ጋር ያለም ኮንታክት መከተል አይደለም። መጀመሪያ ፈረስ ማድረግ ያለባት ወደ መመለስ ነው። አሜን። ወደ ስራ መመለስ ነው። ኢየስ። ወደ ስራ ተመለሳ መስራት ከጀመረች ከሶስት ከአራት ወር በኋላ አፍተር ዳት ከዛ በኋላ ያለው ነገር የእናንተ ዲሲዥን ነው። የሰራዊት ጌታ እግዚአብሔር ያለ ሁሉ ያያል ማለት አይደለም። ሰማችሁ ነው? እንደዚህ ያየው የሚልህ ሰው በሙሉ የሚያውን አይደለም እየነገረ። ብዙዎቻችሁ አየው ስትባሉ ደስ ለሚላችሁ በቃ ሳይኮሎጂካሊ ተረተዋችኋል። የሰማችሁ ነው? ከዚህ ሰዓት ጀምሮ ካንቺ ኮንግሬሽን አባረያታለሁ። አሜን። በኢየሱስ ስም ተባረረች። አሜን። በኢየሱስ ስም ተባረረች። አሜን። እግዚአብሔር ካንቺ ነቀላት። አሜን። እሱ ለሷ ብቻ አይደለም ይሄን ማስጠንቀቂያ የምናገረው፣ ከሷ ጋር ህብረት ፈጥሮ አንቺንም መንጋውንም ሊያስበላ አብሮሽ ላለው ሰውም ጭምር ነው። እሺ። አሜን አሜን። ይሄ ለሱም ጭምር ማስጠንቀቂያ። ኢየሱስ ሃሌሉያ። ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ከማህበራችሁ አሜን። በኢየሱስ ኢየሱስ ማን ነው? ጌታ ነው። ኢየሱስ ማን ነው? ጌታ ነው። ስሚኝ፣ መንፈሳዊ ዓለም ላይ ከዚህ ቤት ወጣው። መንፈሳዊ ዓለም ላይ ከዚህ ቤት ወጥቼ ሳውዲ አረቢያ የሚባል ሀገር ውስጥ ገባው። ሳውዲ አረቢያ የሚባል ሀገር ውስጥ ስገባ አው ወደ አንቺ ቤት ነው የሚሄደው። እሺ፣ በቃ አሁን ትንብቴ መጨረሻ በሱ ላርግልሽ። ኢየሱስ ማን ነው? ጌታ ነው። ኢየሱስ ማን ነው? ጌታ ነው። ወደ አንቺ ቤት ልታጠፍ ስል አንድ የትራፊክ ላይት ያለው ይሄ ትራፊክ ላይት ይሰማሽ ነው? የትራፊኩ ላይት ያለው የትራፊኩ ላይት የቆመው ወደዚህ መታጠፊያ መንገድ ላይ ነው። እና ወደዚህ ለተምቢ ፕሮፌሰር ሜጀር የትራፊክ ላይቱን የምታጠፈበት መንገድ ላይ ሾፕ ያለው ሾፕ እንደ ሱፐርማርኬት እንደዚህ አይነት ሾፕ ያለው እሱ እንደዚህ ትታጠፊያለሽ። እሱ ልክ እንደታጠፍሽ የመጀመሪያ ብሎክ አለ። ይሄ እንደ መኖሪያ ቤት አይነት ሰፈር የመጀመሪያ ብሎክ አለ። እሱ እና ሁለተኛው ላይ ትገቢያለሽ። አሜን። አሃ ሜጀር ለተምቢ ፕሮፌሰር ዳዲ እሱን ትገቢያለሽ። እሱ ጋር ከገባሽ በኋላ የቤት ቁጥሩ የመጨረሻው ቁጥር 666 የተጻፈበት ቤት ያለው 666 እዛ ውስጥ ትገቢያለሽ። እዛ ውስጥ እንደገባሽ ተምብይ ከዚህ ሰዓት ጀምሮ የተበላሹብሽ ነገሮች ሁሉ መስተካከል ይጀምራሉ። አሜን። የተበላሹብሽ ነገሮች ሁሉ መስተካከል ይጀምራሉ። አሜን። የተበላሹብሽ ነገሮች ሁሉ መስተካከል ይጀምራሉ። አሜን። ቤትሽ እንደገባው ልክ ይሄ እንደ ቲቪ ስታንድ አይነት ነገር ያለው ቲቪ ስታንድ እንደ ቲቪ ስታንድ አይነት ነገር ላይ የተቀመጠ የጸሎት ደብተር ታውቂያለሽ? አጀንዳ እሱን አጀንዳ ያለው እዛ አጀንዳ ውስጥ ለጌታ የነገርሻቸው ስለ ቤተሰቦችሽ የተጸለዩ ጸሎቶች አለ። ጋድ ከዚህ ሰዓት ጀምሮ ይመለስልሽ። አሜን። ኢየሱስ እግዚአብሔር ከዚህ ሰዓት ጀምሮ ይመለስልሽ። አሜን። መንፈስ ቅዱስ ከዚህ ሰዓት ጀምሮ ይመለስልሽ። አሜን። ሃሌሉያ። ግን በደንብ ስሚ፣ ቤትሽ ውስጥ ገባ ያየሁትን ነገር ልንገርሽ። ቤትሽ ውስጥ ገባ የእግዚአብሔርን ፕሬዘንስ በኃይል ቤትሽ ውስጥ አየሁ። አሜን ሃሌሉያ። የእግዚአብሔርን ፕሬዘንስ በኃይል ቤትሽ ውስጥ ሳይ ሆሊ ስፒሪት ከምን የተነሳ ነው ብዬ ሰርች ሳደርግ ኦይል ያለው ፕሬየር የተደረገበት ኦይል ይሰማሽ ነው? ለተንቢ ፕሮፌሰር ዳዲ የተጸለየበት ኦይል ያለው ይሄ አንድ ፕሮፌት ጸልዮበት አለው እንደዚህ ተብሎበታል የተባለ ኦይል ያለው የማን ነው? አለ ፕሮፌት እዩ ጩፋይ የጸለየበት። ከዛ የተነሳ ነው ፕሬዘንሱን ፊል ያደረገው። አሜን። ፕሮፌሰር ዳዲ ካራባዲ ነው እሱ ፕሬዘንሱን ፊል ያደረኩት ያ ኦይል ቤትሽ ስላለ ነው። አሜን። ኢየሱስ ከዚህ ሰዓት ጀምሮ ቤትሽ ነጻ ወጥቷል። አሜን። ከዚህ ሰዓት ጀምሮ ያንቺ ነገር በኢየሱስ ስም ነጻ ወጥቷል። አሜን። ፕሮፌት ተች ያደረገው የትኛውን ማቴሪያል ሁሉ ፕሬዘንስን ኬር ያደርጋል። አሜን። ሬጋማስ ከዚህ ሰዓት ጀምሮ እግዚአብሔር ያንቺን ቤት ነጻ ወጥቷል። አሜን። ፋይናንሻል ነገርሽ ነጻ ወጥቷል። አሜን። ሪሌሽንሺፕሽ ነጻ ወጥቷል። አሜን። ያንቺ ደጆች ሁሉ ተከፍቷል። አሜን። እግዚአብሔር ከፈታቸው። አሜን። ነይ ነይ ልንገርሽ፣ በጆሮሽ በጆሮሽ ገባሽ? አዎ በቃ አሁን ጨርሽ።
በደም ጨርሳለሁ። ቻው። ኢየሱስ ማለት ጌታ ነው። ይችላል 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 ይችላል። የመንፈስ ቅዱስ መገኘት የሚሰማው ሷል? Yes. የመንፈስ ቅዱስ ህልውና የሚሰማው ሷል? Yes. መንፈስ ቅዱስ በሉስኪ። መንፈስ ቅዱስ እወድሃለሁ እወድሃለሁ። ድምጻቸው ይሰማ እወድሃለሁ። ቆይ ቆይ ነይ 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 እዚህ ማደርጋቸው ነገሮች ሁሉ መንፈሳዊ የማይመስላቸው ሰዎች ስላሉ ነይ። ስለ ቤተሽ አድራሻ ስለ ያንዳንዱ ነገር ያወራሽ ያጫውሽ ነገር አለ? ምንም ነገር የለም በፍጹም። ግቢ በቃ አንድ ጊዜ ልንገርሽ በቃ ከሰጠሽ ባለፈው እዚህ ወጥቼ ነበርና ውስጤ ያለውን መልእክት ነው የነገረኝ። ማለት የአፖስቶሊክ ጸጋ እንዳለኝ ማለት ነው። ተናግሬ ያለው እዚህ ሶስተኛ ጊዜ ነው ስሰማ ብያለሁ። መጀመሪያ ያረጋገጠልኝ እግዚአብሔር ለራሴ ነው፣ በኋላ ለሰዎች ነው። ግን ነግሬው የቤተ ክርስቲያን ጉዳይ በጣም ጭንቅ ላይ ነበርኩኝ። ምክንያቱም አሁን የሚላት ሴት አለች ቤተ ክርስቲያን ውስጥና ብዙ ነገር ልክ እንደ አቤሴሎም የሰዎችን ልብ እየሰረቀች እንደሆነ ገብቶኛል። እና ልንቆጣጠራት አልቻልንም። ከኔ ጋር ያለው ከሷ ጋር ሆኗል። አብረን የምንሰራው ማለት ነው ቤተ ክርስቲያን ውስጥ። እሷ ትመረጥና እኛ ውስጥ ትግባ ይለኛል ሁልጊዜ። እኔ ደግሞ የእውነት ራሴን እጠይቃለሁ። እንደውም ራሴን አንዳንድ ጊዜ ኩነኔ ያለብኝ አይነት አደርገዋለሁ። ቀንቼ ነው ወይስ ምንድነው ችግሩ? እንድትገባ ማልፈልገው ስጸልይ ሪጀክት ነው የሚያደርግብኝ ውስጤ። እሷ እንድትገባ አንተ ያግልልህ። አዎ። ሴት ጋር የተገናኘሽው ነገር አለ? አይ የለም፣ ወይም አላስታውስም ይሆናል። እሺ፣ እኔ ልንገርሽ። እሺ። እውነት? አዎ፣ ምናልባት ረስቼ ይሆናል። ንገረኝ። አስተሰኝ ግን ኢየሱስ ንገረኛ ነው። ስሚኝ፣ በህልምሽ የቃል ኪዳን ቀለበት የያዘ ሴት በህልምሽ የመጣችበት ታይም አለ? ካስታወሽ አስታወሽ፣ ካላስታወሽ ፕሮፌት አላስታወስኩም በይ። አላስታወስኩም ይሆነት። የቃል ኪዳን እጆ የቃል ኪዳን ቀለበት ያደረገች ሴት በህልምሽ የመጣችበት ታይም የለም? አለ። ቀለበት ያደረገች ሴት አይቻለሁ። ያለችኝን በትክክል ባላስታውሰውም አሁን የምትላቸው ነገሮች ያየሁበት አስታውሳለሁ። ብዙ ጊዜ ህልም ይጠፋና ይጠፋኛል። ጧት ላስታውሰው ስን እንኳን ይጠፋኛል። በቃ ችግር የለውም እኔ ልንገርሽ። እሺ። ፌብሩዋሪ 16 ቀን አየሁ። ፌብሩዋሪ 16 በፈረንጆች። ኦኬ። ፌብሩዋሪ 16 ቀን ያየሁ እቺ ሴት በድሪም ወዳች መጣች። ደሞ ምን ስትመጣ እጇ ላይ ቀለበት አድርጋለች። እጇ ላይ ቀለበት አድርጋ አንቻለሽ ካንቺ አጠገብ አንድ ልታስታውሽዋቺ ግን የምታቂ የሚመስልሽ እንደ ልጅ እንደ ህፃን ልጅ የሆነ ነገር አጠገባችሁ ነበር። ይሰማሽ ነው? ልተምቢ ፕሮፌሰር ዳዲ ይሄንን ድሪም አየሽ? ይሄንን ድሪም አየሽ? ልጁ ያንቺ ጊፍት ያንቺ አገልግሎት ነው። አሜን። ሴትዮዋ የመጣችው እሷን ልትነጥቅሽ ነው፣ ቀለበት ያደረገችው ሴት። ኦኬ። ድሪሙን ካስታወሽው ማለት ነው። ከዚህ ያቺ ሴት አሁን የምትያት ሴት ነች። እግዚአብሔር ከዚህ ሰዓት ጀምሮ ከላይፍሽ ላይ አባሯታል። አሜን። በኢየሱስ ስም አባሯታል። አሜን። ከዚህ በኋላ ቤትሽ ሰላም ነው። እሺ። አሜን አሜን። ኔክስት ይር ወደ ኢትዮጵያ ወደሚባል መጪ ሁለት ቤት ይኖርሻል። አሜን። ኢየሱስ ሁለት ቤት ይኖርሻል። አሜን። እግዚአብሔር በሁሉም አቅጣጫ ይባርክሽ። አሜን። ተባረክልኝ። አሜን። ተባረክ። ጸጋ ይብዛል። አሜን። ኢየሱስ ማለት ጌታ ነው። እናንተ የማትሰሙትን የሚሰማው በዚህ ምክንያት ጆሮም ሌላ አለው የተገጠመለት እዝነ ልቦና የሚባል የልብ ጆሮ ሚራክል በእነዚህ እንዳይመስላችሁ የሚያዩ እሱ ሌሎች አይኖች አሉት። ነፍሴ ተባርካለች በአንተ አገልግሎት። በጣም ነው ደስ የሚለው በእውነት። የዩቲዩብ ቻናላችንን ሰብስክራይብ እና ላይክ በማድረግ ቤተሰብ ይሁን። ታውቃላችሁ ቲቪ ስከፍት የምትፈልጉት ፕሮግራም 8 ሰዓት ከሆነ የሚጀምረው አንተ 6 ሰዓት 4 ሰዓት 5 ሰዓት ከፈት ከከፈትክበት ሰዓት ጀምሮ የምትፈልገው ፕሮግራም ሲጀምር ቁጭ ብለህ ትጠብቃለህ። ትክክለ እግዚአብሔርን ማረግ ያለብህ ልክ እንደዛው ነው። የሚለቀቁትን ቪዲዮ ቶሎ እንዲደርሶ የደውል ምልክቱን ይጫኑ። የሄቨን ቲቪ ቤተሰብ ስለሆኑ እናመሰግናለን። ከመኪና አደጋ ታቀል? አዎ። እንዴት እንደተረፍክ ሳታቅ ተረፍ። እውነት ነው።
እና የተረክበትን የቦታ ስም ሳይ አፋር አፋር ብቻ እሱ ክልል ነው የነበርክበት ስፍራው ለራሱ በአሮ ስሙ ይጀምር አ አዋሽ 7 ኪሎ አዋሽ ትሩ የሚባል አለ ፐርፌክት የሚባል አለ ሪሊ ዩ አር ፐርፌክት ፕሮፌት ለመንፈሳዊ አንድነትና እድገት ሄቨን ቲቪ